سلام سلام تينا استلي سلام بيالو انديت ناتو بيتسرفو سلام ودوما شرطا منو شرن تاغنيو مركامن شو متكونش شو كله مرمرو مركامن يا سلام سلام لسو لجوش كله بمول يكون بيتسروچ يمطاچو حساب استايتاچو سلام تساطوي اوتي كام مسكن الله اكبر يا كبر لي دغمو يا انقد بايلتو عدد لميصدى انت اجنداوچ يا የዛሬ የምናየው እንግዲህ ሰሞኑን ስንዴ መሰል አራሙቻ ታቃላችሁ ለክ እንደንክርዳር ማለት ተመሳስሎ ከስንዴ ጋር የሚወጡ አራሞች አሉና መልካም ንፋስ ሲመጣ ስንዴውን አራሙን ከስንዴ ይለይልናል ይባላል የነፈሰ ነው ያለውና ያው አባቶቻችን ሰሞኑን ከሀገር ገለጥ ነው ውይይት አድርገው ነበር በዛ ማለ በጣም እጅግ ብዙ በሚባል ሁኔታ ማለት ነው ከስንዴው ተፈጥሮ ይወጡ ብዙ አራሞች ያገኘናቸው ያየናቸውም አሉ ያው ምንም እንኳን እኛ እንትን ለነን አንችልም አንፈርድም ያው መፍረድ አንችልም መፍረድ የሚችለው አንዱ ፈጣሪ ብቻ ነው ነገር ግን ያው እንደ ሰው ሰውኛ የምናየው ህሊናችን የፈረደልንን ህሊናችን ሚዛናዊ አድርጎ የሰጠንን በዛ ልክ ያገኘናቸው አባቶች አሉ ማለት ነው ፍርዱ ነው የላይኛው ጌታ የሰጠናልና አይተናል ማለት ነው ያው እንግዲህ ምን ሲሉ ነበር ያው አገረገዡ ምንም ነገር እንዳላደረገ በ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ መጥፎ ነገር እንደሰራ ይልቅስ ለማታዊና ከመጠበቀው በላይ እሱ ከመጣ በኋላ የተሰራ ስራ እንዳለ እንዱም ስለ አገረገዩ ረፍታቸው ስለሰላማቸው ምን ተረፍታሉት ወይ እንግፍ የሚተኙበት ሰዓት ይኖራል ወይ ይያሉ አዘነታቸው እጅግ ከውስታቸው አዘኑ ረታ እንተናቸውና ሐሳባቸውን ያሳስበኛል ይያሉ ሲያስቡ ነበር ያስብከተ ነበርና ምን ሰዓት ይሄን ያከጥፋ ሲያደርጉ ሲያጠፉ ምን ሰዓት ይተኛሉ ሰውዬው ያው የሰው ልጆች በየለቱ ያለቅሳሉ ይገደላሉ ይሞታሉ ይንገላታሉ እንዱም ሀገር እየተሰደዱ ነው የእምነት አባቶች እንደዚህ ሌሎች ማህበረሰብ ማለት ነውና እየተሰደዱ ነው ያሉት እኛ አሁን ምንም አልመሰለን ስላልን ግን በጣም ብዙ ሰው ከሚባለው በላይ ማለት ነው እነት ይመረከተኛል ያገባናል ብለን ሚዲያዎቹንም سنከታተል የምድርሰ መረጃዎች ኖራሉ እየተሰደዱ ከሚባለው በላይ ማለት ነው ያው በዛ ልክ ደግሞ ወደ ሀገር ውስጥ ሊመጡ የሚፈልጉ ኢትዮጵያ ማየት የሚፈልጉ ቤተሰቦቻቸውን ማየት የሚፈልጉ ግኖቻችን እንዳይመጡ እየተደረጉ ነው ማለት ነውና በዛ ልክ ረፍት አጥተው ያ አገረገዩ እየሰሩ ነው ስለዚህ አንድ አባት የርሶ ነገር ያሳስበኛል ረፍት አሉት ወይ ብሎ ያ ጥያቄ ጠይቀዋል ይሄዱበትን ለምን እንደተጠሩ ያው እነሱ ቆል የተጠሩት ለሌላ አጀንዳ ነበር ነገር ግን ያው እንትነን መርሃ ግብሩን ማስቀየስ ስለነበረባቸው ማጥብጥብ ስለነበረባቸው ሌላ ተልኮ ስላላቸው በዛ ልክ እንትም ብለዋል ማለት ነው ምንድነው የሚባለው አሳስባቸዋል የጠቅላይ ሚኒስተራቸው ጉዳይ ማለት ነው እና በዛ ልክ ለምን ሲሉ ነበር እስኪ ቆና ቀብዱ እንደሚተኙበት ሰዓት ያሳስበኛል ያ እንደሰማችኋቸው በፊትም እንደነገርኳችሁ ማለት ነው ያው ሰምታችኋቸዋል ከዚህም በፊት እኛ አባት እንግዲህ አሳስቧቸዋል ማለት ነው የሰው ልጅ መሞት የሰው ልጅ አባት እሳቸውን የመሰሉ መንፈሳዊ አገልግሎት እየሰጡ ያለ አባቶች መሞት መንገላታት ምናቸውም አይደለም ምክንያቱም ምንድነው ሆዴቅላ ምንድነው ይባለ ሆዳቸው ከቀላ ለነሱ ምናቸውም አይደለም ይሄ ቀፈት የተባለ ጉዳለ እሱ ከሞላ ህሊናቸውን ቢሸጡትም ያው እየሸጡትም ነው ያለው ለነሱ ምንም ማለት አይደለም ማለት ነው ዲናቸው ነው እየሸጡ እየኖሩ ነው ያው አንዱ አባት ደግሞ በክብርነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም
አረ በጭራሽ የለም እኔ መስከራለሁ ዓለም ተመስከራለሁ ምንም የለም ምንም የለም ምንም የተደረክ እውነት ነው አይናችንን በጨው አይደለም በሌላ ነገር አጥበን መስከራለንና ማንንም አልተገደደም መንፈሳዊ አባቶች አልተገደዱ የነፍስ ረኞቻችን ናቸው የምንላቸው አባቶች አልተንገላቱም እንዲሁም የቆሎ ተማሪዎች ሌሎች ወገኖቻችንም አልተገደዱ በጭራሽ በዚህ ዘመንማ እንደዛ አልሆነምና ከቻላችሁ እባካችሁ አባቶቻችን አባት ሁኑን አባቶቻችን ሆይ አባት ሁኑን አዎ አባት ሁኑን አባት መሆን በትችሉ መልካም ነው አባት ሁኑን ማለት ነው ያው ካልሆነ ያው ሞታችን ካልቀረ እንደዚህ ደግሞ ደፈር ይያን ተናግረን እንሙት የጸጋሞት ነው የሚሞት በነገራችን ላይ የበረከት ሞት ነው ናፍርጠው ከመጣ ምንም አይመጣም ከክርስቶስ በስተቀር ምን ፈራው ስለሌለ ብዬ ነው ያው ስጋችን ነው በነገራችን ላይ እንደዚህ የምትፈታተነ ስጋችን ነፍሳችንን አሸንፋ ነው ማንም መፈራት የለበት ፍርሃት ሊኖርብን አይጠበቅም ነበር ነገር ግን ይሄ ስጋ ለበት ይሄ ፈራሽ ገላ ማለት ነው ያው እንድንፈራ አድርጎናል ግን ያው ያለው ሀቅ ያው የመጡ አባቶች እንግዲህ የመጡበትን አሁን እንደዚህ እየረበሹን ያሉት በምን መልኩ እየመጡ ነው እውነት ስርዓቱን አክብረው ነው ወይስ በምን መልኩ ነው የመጣው የሚባለው ሁላችንም ምናቅነን እንግዲህ በአፈሙዝ የመጣ ምን አይነት አገዛዝ ሊገዛን ይችላል እውነት መንፈስ ቅዱስ ይላሉ እኮ እነሱም አሁን መንፈስ ቅዱስ በመንፈስ ቅዱስ ተመርተን ነው የመጣ ነው እያስተዳደርንም ያለ ነው እንደዛን እንደሚሉ እናምናለን ምክንያቱም ቅዱስ እንትነ ቅዱስ ሲኖዶስ ላይ ያሉ አባቶቻችን በመንፈስ ቅዱስ የተመረጡ ናቸው መንፈስ ቅዱስ ያው የሚወስኑትን የሚናገሩትን ይመራቸዋል ብለን እናምናለን እነሱም እዛ ውስጥ ስለገቡ ያችን ይላሉ ማለት ነው ግን ያ አይደለም ስለዚህ ጳጳስ ለኛ ሊሆነን የሚገባው መንግስት የሚመርጠው አይደለም ወታደር የሚያጅበው አይደለም ባፈሙዝ የመጣ ጳጳስ ጳጳሳችን አዎ ባፈሙዝ ብዙሃን የመጡት ያው ንጹሃንን ደም ተገብሮ የመጡ አባቶች አሉ ስለዚህ ባፈቡዝ መጥቶ መልካም ነገርኛ መጠበቃችን ምንድነው የሚባለው ከዝንብ ማር እንደመጠበቅ ማለት ነው ባያመን ኑሮ እግዚአብሔር ትዝ ይለነብ መሰልመት አይልን ባንታመም ባይቸግረን አንዳንድ ጊዜም ደግሞ ምቀኛ ሲበዛ ሰው ሲንቀን ነው እግዚአብሔር ትዝም ይለን ወይም ሰው ሲያሳድድን አሁን ይሄ ምህላ ራሱ የመጣ ቆሞት ስለመጣ ነው ነፋስ ስለመጣ ነው አየህ እግዚአብሔር በዮናስ ላይ የላከው ነፋስ በቤተክርስቲያን ላይ ያነፍሰዋል ለምን ደንቁረን አላ ዮን ደንቁረን ስለነበር ዮናስ ተኝቶ አላ ዮናስ ስለተኛ የተኛውን ዮናስን ለመቀስቀስ እግዚአብሔር ነፋስ ማምጣት አለበት አህ እኛ ፈጣሪያችንን ያው እናስተውሰ የሆነ ችግር ሲደርስና ወይም የሆነ አካል የሆነ ጎረቤታችን ሊሆን ይችላል ወይም ሌላ ሰው የምናስተውሰ የሆነ ነገር ሲቆረቆረን ሲሰማን ሲጎረብጠን ነው ስለዚህ በዛ ልክ ነው ፈጣሪ በማሆነ እንግዲህ ወደ ፈጣሪያችን መጮህ ምን ጀምረው እቃኔ ጋር ምናልባት ለዛ ሰው አይደለም እንጮህ እኔም ጋር ኮል ይደርስ ይችላል ለባክን ብለን ወደ ላይ ማንጋጠጥን ጀምራለንና እኔ በነገራችን ላይ ሙላሙሉ ጤና ለሁን በየንተና ለአንዳንዴ ያለ አይደለም ተኮሰስ ያደርገኝ ፈጣሪ እንዳስተውስ ያደርገኛና አንዱ ጸሎቴ ነው ስለሆነ ተማለት ነው አሁንም ያው አገራችን የሆነ ነገር ሲፈጠር ለ ምንድነው የሚባለው መላውጡ ይባላል እንደዚህ አለ መልካም ብቻ የሚያስጨንቁን ጥቃቅን ነገሮች ናቸው የመንግስተ ሰማያት ነገር የዘላለም ህይወት ነገር የክርስቶስ ነገር የእመቤታችን ነገር የቤተ ክርስቲያን ነገር የቅዱሳን ነገር የባልንጀራ ነገር አያስጨንቀን አሁን እያጋደሉን የሚያሉ እኮ የማይረባው ነው አይደል? ይሄ ምድራዊ የሆነው የሰማያዊ የሆነውን ነገር ረስተን ምድራዊን ምድርን ለመውረስ በማለት እንግዲህ መንፈሳዊ ትልቅ መንፈሳዊ ጸጋ ሰማያዊ የሚያደርሰውን ጸጋ ተቀብሎ አባቶቻችን እንግዲህ ለምድራዊ እየተገዙ ነው ያው ዓለማዊ ነው ብሎ ዓለማዊ መሪ የመጣው እሺ ይሁን ምንም ማድረግ አይቻልም ግን እንደዚህ መንፈሳዊ ሆነው ዘላለማዊት የሆነችዋን ኢየሩሳሌምን ያስመሩናል ሰማያዊቷን ብለን የምናስባቸው አባቶች በዛ ልክ ወርዶ ሲገኙ ለተናንሽ ነገር ማለት ነው እና ተባልኩ ብቻ የራሳችን ቀንን ገሌን ነገር ያሙኝ እንደዚህ እንደዚህ ያደረግ እንዲሁ ከዚህ ምናምንቴ ነገራችን መሸነፍ ቦታ የለው በትንንሽ ነገር ምንናቆረው ነገር ትልልቅ መከራ እያለ
በትንንሽ ነገር የምትቆረፈው ነገር አኩርፈን አምን አንቆረፈ የምንለው ነገር ቤተክርስቲያን ለመሄድ የምንቸገረው ነገር ማን እንደሚያስተካክለን ሁሉ አይታወቅም። ከባድ ነው፣ ከባድ ነው። አይጣ ላይ ድረስና ያቺ የነዚህ ሀያላን ቤተክርስቲያን በእኛ እጅ ወደቀች። በኩታራ እጅ ሆና አሁን እቺ ቤተክርስቲያን ኩታሮች ያዝናት ማለት ነው። ለዚያ ነው እግዚአብሔር ነፋስን የሚያመጣው። ነፋስ ሲመጣ እንነቃለን ማለት ነው። በትክክል ያው አባታችን እንዳሉት እንግዲህ አይጣ ላይ አድርስ ብሏል። ያው ወድቋ ደርሷል። አሁን ቀደም ያለ እየመጣ ነው፣ ደርሷል። በኩታሮች ላይ ወድቀዋል እያሉ ነው ያው ራሳቸው እየወቀሱ ማለት ነው። እና ያው እንደዚህ ስንናገር የሆነ አካል እንትን ምክንያቱም የየራሳችን ኃላፊነት አለ። የሆነ አካል ላይ ጥጋት ማስያዝ አይደለም፣ ነገር ግን ሁላችንም ያገባናል እና እኛም ጥፋተኞች ነን። የሚጠበቅብንን ስራ አልሰራንም ማለት ይቻላል። ወድቃለች ማለት ነው። አጉል አወዳደቅ ነው የወደቀችው፣ ግን ያው ቃል ኪዳን አላት። ትነሳለች፣ ይነጋል። ምናልባት በንጹሐን ደም ንጹሐን አባቶቻችን ልክ እንደ ዝቋላው እና ሌሎች ጎጃም አካባቢ የተገደሉ አባቶቻችን ተጨፍጭፈዋል። የቆሎ ተማሪዎች የተባሉ ተጨፍጭፈዋል። በዛ ልክ እየተንገላታች ነው። እንደዚሁም ከላይ ያለው አገረ ገዢው ማለት ነው ከላይ ሆኖ ያው የሚችለውን እያደረገ ወደ ኮበለን ነው ልጆቹ ወደ ጠፋን ልጆቹ ነፋስ አመጣ። ትንሽ ነፋስ አስመጣ። እግዚኦ ማረን አልን ተሰብስበ ለዚያውም አካላችን እንጂ ልባችን አልተሰበሰበም። ከዚህ ከበን ግን ልባችን ወደ የአገራችን ነው ሄደው፣ ወደ የሁለንታችን፣ ወደ የጓዳችን ነው። ሁሉ ይሄሊ በትካ ዘርሱ አይደል ቅዱስ ጳውሎስ ያለ፣ ሁሉም የሚጨነቀው ለራሱ ነው። ለቤተ ክርስቲያን የሚያስብ ፈጽሞ የለም፣ በጭራሽ ማንም የለም። ሁላችንም ለየግላችን ለየራሳችን ነው እያሰብን ያለው ነው። ቤተ ክርስቲያናችን እንደዚሁም እኛን ዘላለማዊ ሕይወታችንን ያው ሊያረጋት የሚችለው መንግስተ ሰማያትን እንረሳለን። ምድራዊ የሆነ ነገር ጊዜያዊ የሆነ ተከትሎን የማይሄደው ነገር ራስን መውደድ መቼ እንደሚወጣልን አይታወቅም። ራስ ወዳድነት ከፍተኛ ጣዖት ነው። ከህዝብ ድነት ይልቅ ለራሱ ክብር የተጨነቀውን ነው የገሰጸው። እግዚአብሔር ዛሬ የሚያስተምረን ከወንድሞቻችሁ ጥፋት፣ ከእህቶቻችሁ ጥፋት የራሳችሁ ክብር ለምን ያስጨንቃችኋል ነው። ክብር የሚያስጨንቃችሁ ለራሳችሁ እየተጨነቃችሁ ወንድማችሁን በነገር የምትወጉት የምታሰቃዩ ለምንድን ነው? እግዚአብሔር ይህን የነገረን ለዚህ ነው። ይቺ ቤተ ክርስቲያን እኮ የጳጳሳት፣ የካህናት፣ የመነኮሳት፣ የዲያቆናት ብቻ አይደለች፣ የምእመናንም ጭምር ነው። ምእመኑን አውሬ ከበላው እኛ ላይ መከራ መምጣቱ አይቀርም። እንትን መልካም እረኞቻችን ናቸው የምንላቸው ናቸው አሁን አሳልፈው እየሰጡን ያሉ ማለት ነው። እንድንበላ ያደረጉ እና በአራዊት በዱር አራዊት እንግዲህ የዱር እንስሳት ነው። ነገር ግን አሁን አብረን ነው የምንበላው አካል አብረን ነው ቤት ውስጥ ያለው እየበላን ነው ማለት ነው። እና እያስበሉን ነው፣ ምንም ጥያቄ የለውም። ይጠየቃሉ ይጠየቃሉ ማለት ነው። ምድራዊ ስርዓት ባይጠይቅም የጳጳሳት፣ የካህናት፣ የመነኮሳት፣ የዲያቆናት ብቻ አይደለም የምእመናንም ጭምር ነው። ምእመኑን አውሬ ከበላው እኛ ላይ መከራ መምጣቱ አይቀርም። እውነት ነው። ስለዚህ በዚህ ልክ ነው ማለት ነው። ሁሉም ላይ እንደሚጠበቅብን ብንሰራ መልካም ነው። ከዛ ባልተረፈ ያው መመኑ ከእምነቱም እየፈለሰ በተለያዩ እንደዚህ በአባቶች በሚያዩ ምክንያቱም እንደኔ በእምነቱ ትንሽ ክፍተት ያለበት ሰው እንደዚህ በሚያደርጉ አባቶች ግዴለሽ በሆኑ ማለት ነው። እና ቀለሙ ቆጥረው ያው መንፈሳዊ እንትናቸው ጠንካራ ሳይሆኑ ቀርተው ቀለሙ ቆጥረዋል። ብቁ ናቸውም ተብለው ብቁም ሳይሆኑ ያው ፖለቲካው ራሱ አውጥቶ ያስቀመጣቸዋሉ። ያው ህጋዊ ባልሆነ መንገድ የተሾሙ ነገሮች ይሰክናሉ ተብሎ አባቶች ያው ተናግረዋል። ህጋዊ ባልሆነ ስርዓቱን ደግሞ አቀኖና የሚባለውን አላለ የቤተ ክርስቲያናችን መሰረቱን እነሱ ነገሮች ተጥሰው ሰላም ከወረደ ተብሎ ተናግረዋል አባቶችም እና የከፍ ያሉ ናቸው። ነገር ግን ያው በዛ ልክ አሁንም እያፈረሱ ነው ማለት ነው። ስለዚህ አሁንም መንቃት አለብን። እኔ እውነት ይህንም ነግራቸው የእግዚአብሔር ቤተሰቦች ቢያንስ ቢያንስ ልንገራቸው ከአጋንንት ከስጋችን ከዓለም የምንፈተነው የኃጢአት ፈተና ሊኖር ይችላል። ቢያንስ ቢያንስ ግን ክፉ ሰው ባንሆን ጥሩ ነው ነው የምላቸው። ቢያንስ ክፉ ሰው ባንሆን እንዲሁ ሆዳምም ሁነን ሌባም ሁነን አመንዝራም ሁነን ደግሞ ክፉ ሁነን እንዘልቀዋለን? ጠማማ ሁነን እንዴት እንዘልቀዋለን? ይሄን ማስተካከል አለው። አስችሏቸዋል። ዘመናችን አስችሎናል። ክፉ ነን፣ ሆዳሞች ነን፣ ምቀኞች ነን ከሚባለው በላይ ማለት ነው። እንደ ሁሉም ያስችለዋለሁ እንችላለን ወይ ያሉ ክፉ ነው ያልነው አባቶቻችን ግን እኛ
በዛ መክሊት ተክነናል ማለት ነውና ከብዳል አገር የሚያጠፉ ሰዎች መጀመሪያ ደግሞ ለሀገር አሳቢ መስለው የሚቀርቡ እንደማናቸው ራሳቸው እያጠፉ እየገደሉን ያው እንትን ይላሉ ማለት ነው። እንደገና አብረውን ለቅሶ የሚቀመጡት ይህን ያዙ ከንፈራቸውን የሚመጡት ራሳቸው ያሳደዱ እንድንጋጭ አደረጉን ያጋደሉን ናቸው ተመልሰው። ይሄ ምን ይባላል? በቁስል ላይ ጨው መነስነስ ማለት ነው። በዛ ልክ እያደረጉ ደግሞ ይበልጥ ሀገሪቷን እያፈረሷት ነው። ነገር ግን ሀገሯን የሚያፈርሳት ሌላ ነው እያፈረሳት ያለው ብለው ሌላ ቅሬታ ያቀርባሉ ማለት ነው። እና እሱ ደግሞ ያበግናል ሰው እንዲያምናቸው ለሀገር እየሰሩ ለሀገር የሚቆረቆሩ ይመስላሉ። ሰው እንዲያምናቸው ሰው እንዲወዳቸው ተደብቀው ግን ሀገሪቱ ነቅለው የሚጥሏት ግን እነሱ ናቸው። አስመሳይነትንም ክፋትንም አንድ ላይ ያያዘን ሰው እንባው ቀድሞም የሚመጣለት ይገርማል። ግን ደግሞ የሚያስለቅሰን እሱ እንደዚህ ያለ ሰው እንዴት ነው ማድረግ ይቻላል? የሚያስለቅሰን እሱ ነው። ቀድሞ ደግሞ ልቅሷችን ሊደርስ የሚመጣ እሱ ነው። እንደ ዲያብሎስ ማለት ነው። ዲያብሎስ የኢዮብ ልጆች ገዳደለና ማልዳ ራሱን የተላጨ ልቅሶ የሚደርስ ሰው መስሎ ኢዮብ ልቅሶ ወደ ኢዮብ አይ ተጎዳ ራሱን ተላጭቶ እርዳታ የሚሰጡ እነሱ የሚቀሙን እነሱ ብዙ ቀምተው ጥቂት ያልሱን በሬውን ልናርደው ስንል እንካ እያልን ጭብጥ ጨው እያላስን ያንን የመገንዳ ሰጋውን አርደን ብለዋል። አያችሁት እንግዲህ በሬ ታቃላችሁ ለማደለብ ሲባል ስጋ እንዲኖረው ማለት ነው። ይሁን ከርታ ለነፍሳችን አናቃትም እንጂ ለነፍሳችን አናቅላትም እንጂ ለስጋችን ግን ያው ብዙ ነገሮች እናደርጋለና ለስጋችን መደለብ ያለኛ ያው በሬውን ስንደልብ የኛንም ስጋ ያው ነው አይታችሁኛል። እኛንም ስጋ ምንድነው የሚባለው ለመደለብ ሲባል ለበሬው ያው አሞሌጨ ይባላል። አሞሌጨ እያቀረብን ልንበላ ያው በዛ ልክ እያደረጉ እየበሉ ነው። ተመሳሳይ በዛ ልክ እያደረጉ ነው ማለት ነው። እያመሰገኑ የሚነቅፉን እነሱ። የኢትዮጵያ ሰው ግን ለ ተብሏል ትራሱን ኮራርኩ ምንም አይገባው። እንዲሁ አይነዳችሁም ወይ? ይነደን ይገባል። ነዷችሁ ተማሩ፣ ነዷችሁ ስሩ፣ እስቲ ነዷችሁ ተፋቀሩ። እስቲ ሰዎች ለተንኮል እየተባበሩ እኛ ለመንግስተ ሰማያት ማንተባበር ለምንድን ነው? በዛ ልክ ነው ማለት ነውና ያው ዓለም ለጥፋት ለተንኮል ለውድመት ትተባበራለች ወይም የምትፈጥራቸውን ግኝቶችን በዛ ልክ እንትን ትላለች። ለምን እኛስ ለመልካም ነገር ለምን አንድ መሆን ተሳነው? ለምን ህብረታችን ፈረሰ? ህብረታችን የሰላም ህብረታችን ለምን አይመለስም ለምለው ነው። እና ፈጣሪ ይመልሳል በቃቸው ብሎ ማለት ነው። አፎይ እና ምንድን ነው ዝም ብላችሁ አልቀሰሳችሁ እኮ ምን ያልከባል ሞራስ ሌላችሁ አሰማችሁታ። እንደዚህ አይነት በጣም ሞራል የሌለው ደካማ ስብስብ ጋር መናገር ከባድ ነው። ሞራስ ሌላችሁ ያረሩ መሳቅ ፈንድሻ ነች እንደዚህ ያለችው። ያረሩ መሳቅ እንደዚህ እየተሰደቡ እንግዲህ ህሊናችን ምን ያክል እንደተባለ ማለት ነው። በቃ ቅኝ ግዛት የሚለው እንደውም ቅኝ ከሚለው ጋር መልካም ነገር ግራንድ መጥፎ ቆጥረዋል። ያው ግን መንፈሳዊ ይዘት ይኖረው አይኖረው እርግጠኛ አይደለም። ነገር ግን ግራ ግዛት ብለው ለእኔ ይሻለኛል እና በዚህ ልክ እየተሰደቡ ህሊናችን ይሻጠም ጀምረን እኔ እንጃ በጣም እጅግ ነው የሚያሳስበው። ያጨበጭባሉ። የት ነበሩ አባቴ? የት ነበሩ? እውነተኛ ከሆኑ ለምን ለበጎቹ አልቆምም? ለምን ለህዝቡ አልቆምም እንዳሉ ይች ንግግር እንደዚሁ ቀንጨባር ነው። ለመልካም ነገር ከዚህ በፊት የተናገሩት ንግግር ነው ማለት ነው። እስቲ እየሰማ እውነተኛ ሃይማኖት እንዲህ አይደለም፣ እንዲህ አይደለም። እውነተኛ እረኛ ነፍሱን ስለ በጎቹ ያስቀምጣል እንጂ በበጎቹ ደም በበጎቹ አጥንት አይዝናናም። እውነተኞች እረኞች ነን፣ መልካም እረኞች ነን፣ አባቶቻችን ነን ለሚሉ አባቶች ማለት ነው። ስለዚህ ማንኛውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ሁሉ ይህን ድርጊት አይቀበልም። ለምሳሌ ያው ድርጊት እንደዚህ አይነት ነገሮች መጥፎ ነገሮች ምንም መልእክቱ የተላለፈው ቀደም ያለ ቢሆንም እንደዚህ የሚያደርጉ አባቶችን ያው ሌሎች
ተከታዮች ሆኑ በአግባቡ ትክክል አይደላችሁም ብለን ህሊና መግዛት እንችላለን። ግዴታ በፈሰሱበት መፍሰስ የለብንም። ማንንም ይሁን በቃ ያ ለምን ልጃቱን ለምን ልጃይሁን ለምን አባቴ ይሁን ለምን እንደማይሆን በዛ ልክ ፋውል ከሰራ ለህሊናችን እንኑር ዘላለም ቤታችንን እናስመልከው። በዛ ልክ ካልወረድ ያው ዓለም በአዘጋጀችል መደም በሄር እንደዚሁም ሃይማኖቶች የተወለድንበትን አካባቢ አላል እነሱሱን ነገሮች ተገና አድርጋ ደስ ባላት መልኩ እየከፋፈለች ትበላናለች ማለት ነው። ታዲያ በየትኛው ስልጣናችሁ ነው እኛና መንፈስ ቅዱስ ብላችሁ መንፈስ ቅዱስን ልታታልሉ? መንፈስ ቅዱስን ማታለል አይቻልም። መንፈስ ቅዱስን መዋሸት አይቻልም። የአባቶች እንግዲህ የሚመረጡ በመንፈስ ቅዱስ ምርጫ ነው፣ በመንፈስ ቅዱስ ፍቃድ ነው ማለት ነው። እንግዲህ አሁን እየከፋፈሉ ያሉ አባቶች የመንፈስ ቅዱስ ታዛዦች ነው፣ በመንፈስ ቅዱስ ትእዛዝ የምንንቀሳቀስ ነው ብለው ነው ማለት ነው። አባ እንግዲህ ሲያወድሱ ቅዳሴም ሲያቀርቡ ሲያወድሱ ወድስ ሲሰጡ የነበሩ አባቶች እነሱም እዛ ቤት ስለሆኑ አያፍሩም፣ 100% አያፍሩም። ይናገራሉ በመንፈስ ቅዱስ ነው የተቀመጠ ነው ይላሉ በእርግጠኝነት ማለት ነው። አፈሩ በሐዋርያ ሥራ ላይ እናያለን አይደል? እና ሐናን እና ሰጲራ እንዴት ነው የሆኑት? በሐዋርያት ዘመን ጴጥሮስን ሽዋሹት፣ መሬታቸውን ሽጠው የመሬታቸውን ሽያጭ ግማሹን አስቀምጠው ደብቀው ግማሹን በሐዋርያት እግር ሥር አመጡ። የሸጣችሁት መሬት ይሄንን ይሄ ነው አሉት። አዎ በእውኑ ይሄ ነው አሉ። ዋሹ፣ በእግዚአብሔር ፊት መንፈስ ቅዱስ ፊት ዋሹ። ጴጥሮስም ወዲያውኑ ውሸቱን ያውቅ ነበርና ወዲያውኑ ሐናን ተቀፈሰፈ። ሰጲራም መጣች፣ ባሏ ሞቷል። የሞተውን ባላው እንኳን አይታ አልተማረችም። እሷም የሸጣችሁት መሬት ይሄ ብቻ ነው ነው አላት። አዎ ይሄ ነው አለች። እሷም ወዲያውኑ አንቺም ትሞቻለሽ አለ። ሞተ። እንዲህ መቀሰፍ አለ። በእግዚአብሔር ፊት መዋሸት አያስፈልግም። ከዚህ አይነት ቅስበት ያውጣንና ታሪክ ራሱን ይደግማል ይባላል። እዚህ መንፈሳዊ እንትኖች ታሪኮች ምንም ጥያቄ የለውም። እንደዚህ አይነት በእኛም ትውልድ ይደገማሉ እና ከዚህ ቅጽበት ደግሞ ለመውጣት ህሊና ይስጣል። ፖለቲከኞች ናቸው፣ ፖለቲከኞች ናቸው። ሃይማኖትማ ቢሆን ኖሮ አባቶች ሲጠሩ የአባቶችን ጥሪ ዝቅ ብለን እሺ ብለን እንቀበል ነበር። የኖራችሁበት የተማራችሁበት ቢሆን ኖሮ የኖራችሁትም አላማችሁም ግባችሁም ከንግግራችሁ ይታወቃል። እና መንፈሳዊነትን ለብሶ ያው የፖለቲካ ስራ እየሰሩ ያሉ አባቶች መንፈሳዊ አባቶች ነው ብለው አያስቸግሩን። ካልሆነ ያው ጠቅልለው ወደ ዓለም ቢወጡልን መልካም ነው። ልክ እንደ ቆሬንቲዎች እንደዛ ልትቀሰሙ ትችላላችሁ። ክህነት ቀልድ አይደለም፣ ክህነት ቀልድ አይደለም። እንደ ናታንና እንደ አቤሮን መሬት ተከፍታ የዋጠቻቸው በሌላ አይደለም፣ ክህነትን ተዳፍረው ነው። ክህነትን ተዳፍረው ነው የነደዱት በሌላቸው ክህነት ነው። እናቅናለን ብለው ልብስ ተክኖ ለብሶ ዕጣን ይዘው ያ ዕጣን ራሱ በድፍረት ይዘው አድርገው ሲያጥኑ ነው የተቃጠሉት የሞቱት። ምድር ተከፍታ የዋጠቻቸው። ዛሬም እናንተ ከነሱ አትለዩ። እዛ ግቡ። አሁን ጊዜው አራቀ። ህዝቡን አታጋጩ፣ ህዝቡን ግራ አታጋቡ። ህዝቡ አገልግሎት ብቻ ነው የሚፈልገው። ልብ ይስጥልን፣ ልብ ይስጥልን። አሜን፣ አሜን፣ አሜን ብለናል። ሰምተዋል። በክብርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። በትክክል በትክክል። ውሸት ከነሽንሽኖ፣ ውሸት ከነሽንሽኖ ይሏቸዋል። ያው እዚህ ትገኛለች ማለት ነው። ውሸት ከነ ሙሉ አካሏ ሙሉ ነፍሷ በእኛ አባት ትገኛለች። በክብርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። ያው እዚህም አሉ። አንድ ጊዜ የምጠይቀው ይቅርታ ያርጉልኝና እረፍት አሉት በቆና ቀብዶ የሚተኙበት ሰዓት ያሳስበኛል። የሚያስብልን አባቶቻችንን ያብዛልን።
ያብዛልን ለጥፋታችን ሳይሆን የሚያስቡልን ግን ለልማታችን ለመልካም ነገር ለምንሰራው ስራችን ይሆንልን እንጂ አይሆና አንግድህ ያ ሀገሪች ቤተክርስቲያን በዚህ ልክ ነው እስኪ አንድ ምንድነው ቤተክርስቲያናችን አሁን በዚህ ልክ እንደዚህ ሊወረድባት ይቻላል ምንድነው ምን አይነት ጥፋት እየሰራች ነው ምን አይነት ነገር ነው ወነ ስለኛ መጥፎ ነገር እንትን ትላለች ስለሰላም ስለደንነታችን ስለጽዋት አጠቃላይ ስለዱሩ ስለዓለም የምትጸልይ ቤተክርስቲያን እንዴ ይያለች አግ ሀገሪተነ ኢትዮጵያ ለታእካ ወለሰራዊታ ወለ መኳንንታ ወለ ስለ ሀገራችን ስለ ህዝቦቹ አጠቃላይ ማለት ነውና የምትመኝ ሀገራችንን ለዚህ ልክ እያለች በየገዳማቱ በየአድባራቱ በማህበር ጸሎትም ይሁን በግል ጸሎት እንደ አይነት ስርዓት ሰርታ ዘር ሃይማኖት ሳትለይ ስለ ኢትዮጵያውያንና ስለ ኢትዮጵያ ስለ መሪዎቿ ጭምር ዳር ድንበር ስለሚያስከብሩ ሰራዊቶቿ የወደ እግዚአብሔር ወደ አምላኳ የምትለምን የምትማጸን ይችን ባለውለታ እናት ቤተክርስቲያን በእውነት ድምጿ ረባሽ ነው ይረብሽናል ብሎ መናገር መስቃ ነው ከእግዚአብሔር ዘንድ ቁጣንም ያመጣል ይቺ ቤተክርስቲያን ዛሬ ማንኛውም ኢትዮጵያዊ የ3000 ዘመን ታሪክ ባለቤት ነኝ ብሎ እንድንናገር ብለን እንድንናገር ምክንያት ሆነችች እናት ቤተክርስቲያን ነው ጡስነካሾች የጦታ ያው በጉይዋ ያሉ ቦስቶም ያሉ በዚህ ልክ ያንገላቱን ያሉት የሆና መቼስ ማርጎደኒ ፈርሶ መስከረሚ ከጠንጠን ጉደኒ ይባላል ይሄንን ቪዲዮ ለዚህ ወፍራም ድሩ ይያዙልኝ እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም። ቤተክርስቲያን በዚህ 5 አመታት ውስጥ ተመችቷታል ጥያቄውም ተመልሶላታል ብለው ለጠቅላይ ሚኒስትሩ ሙገሳም ውዳሴም ቅዳሴም አድርሰዋል። አዎ አድርሰዋል። ያው ሙገሳ አለ ቅዳሴ አለ ውዳሴ አለ እነዚህን እንግዲህ አበርክተውላቸዋል ማለት ነው። በቃ ትልቅ ስጦታ። እስኪን ጠይቆት ብዙ አባታችን ወይም ወፍራም ድሩዬ በመቶዎች የሚቆጠሩ አብያተ ክርስቲያናት የተቃጠሉት በዚህ 5 አመታት አይደለም ወይ? ካህናት ዲያቆናት
በድንጋይ ተወግሮ በእሳት ተቃጥሎ በጥይት በጅምላ ተረሽነው በገጀራ ተጨፍጭፎ የተገደሉት በዚህ 5 ዓመታት አይደለም? ቤተ ክርስቲያን እንደ ጎበዝ አለቃ በፖለቲካ ጣልቃ ገብነት የተከፋፈለችው በዚህ 5 ዓመታት አይደለም ወይ? ሞገስ የነበረው ጳጳስነት እንዲሁም ክህነት ከክብሩ የወረደው በዚህ 5 ዓመታት አይደለም ወይ? እንደ አይነ ብሌናችን የምናያቸው ገዳማቶችና ገዳማውያን የተደፈሩት በዚህ 5 ዓመታት አይደለም ወይ? እና ብፁዕነቱ የምእመኑ እረኛ የመንጋው ጠባቂ ሆነው ለቤተ መንግስቱ ወንበር መወድስ ያቀረቡት ሁን ለመንፈሳዊ ህይወቱ ቀናይ ስለሆነ ነው? እውነት ነው። ለርሶ ተመክቶታል። ይው ያየነውት አይደል? ደሞዙም በወር 300 ሺህ ብር ነው። በአመት ወደ 3.6 ሚሊዮን ገደማ ይጎርሳሉ። ከጥቅማ ጥቅሙ ውጪ ለምሳሌ በቪኤድ ካልሆነ ከአንዱ ደብር ወደ አንዱ ደብር በእግሩ አይሄዱ። ወደ ሀገረ ስብከቱ ሲሄዱ መኪና ስለማይመቹት በአውሮፕላን ካልሆነ መሄድ አይችሉም። ግልጽ ነው። ሱፎት ለብሰው 4 ኪሎ ይግቡ። እባካችሁን አድርሱላቸው። ይደርሳቸዋል። አይ ውሏቸውም አዳራቸውም እኛማ ያው ቤተ ክርስቲያን ሳይሆን ሌላ ቦታ ነው። ምናልባት አስኬማውን ቄሚሱን ያው አለ አይደል የቤተ ክርስቲያን ነው ያተቅድሳት የሚባሉትም እነሱን ነገሮች ስለአየንባቸው ብቻ አዋላቸው። ምክንያቱም ከአንደበታቸው የሚወጣው ቃላት የት እንደሚወሉ ያመለክተናል። ይህ ሰው ቆይ ክትፎ ተጋብዘው ነው እንደዚህ የሚያወሩት? አልገባኝም። እስኪ እንያቸው። አንድ ግን የምጠይቀው ይቅርታ ያርጉልኝና እረፍታሉት በቆና ቀብዶ የሚተኙበት ሰዓት ያሳስበኛል። አንድ ግን የምጠይቀው ይቅርታ ያርጉልኝና እረፍታሉት በቆና ቀብዶ የሚተኙበት ሰዓት ያሳስበኛል። አሳቡትን ይስማረሉት። መጽሐፍ ቅዱስ አንድነትን ነው። በሐዋርያት መካከል ልዩነት የለም፣ አንድነትን ነው ክርስቶስ ያስተማረ። እርሱ ከየት የመጡ መነኩሴ ነው? የእሳቸው ረፍት አንተን የሚያሳስብ ምንድን? የመጣኸው እኮ ለጥያቄ ነው፣ ተወክለ ነው፣ ቤተ ክርስቲያንን ወክለ ነው የመጣኸው። ስለ ወዳችሁ ብቻ ስለሚያሳስባችሁ፣ ስለ ወዳችሁ ብቻ ውረታችሁ ወረዳችሁ። ስፔሻሊ አቡነ ሩፋኤል ከዚህ ሰው ጋር ተደማምሮ ማለት ነው። እና እባካችሁ አንድ ለመሆን ሞክሩ። የመንፈስን አንድነት ለመጠበቅ ትጉ ይላል መጽሐፍ ቅዱስ። እግዚአብሔር ወደ ማስተዋላችሁ ይመልሳችሁ፣ እንደናንተ አይነቶቹ ማለት ነው። አንተ አለና አንተ ሁለቱንም ማለት ነው። የክብር ማዕረግ መሆኑ አንተ ብሎ አንተ በዛ ልክ ነው ማለት ነው። እስቲ ሀገረ ገዣችን ገና ነበሩ፣ ያለ እድሜያቸው ነው ከፍ ብለው የምናስቸግራቸው የሚላለን ሲሉ ስለ ገነት ያላቸውን እሳቤ ገልጸዋል። እንዲህ ይላል ያው ሀገረ ገዢ ተናግረዋል ስለ ገነት። ገነት ይህን ትመስላለች ብለው ገለጽ አድርገዋል። እና እስኪ ምን ነበር ያሉት? ለትጉስታ ጠቅላይ ሚኒስትሩ ገነት ማለት ዛፍና አበባ ነው፣ አባቶችም የሚደክሙት ሕይወታቸውን ሁሉ የሚሰጡት ይህን ዛፍና አበባ ለማግኘት ነው ሲሉ ስለ ገነት ያላቸውን እሳቤ ገልጸዋል። እንዴት ገለጹት? እንዲህ አይነት የገነት ገለጻ እኛ ልጆች እያለን ገነት ማለት ምን ማለት ነው ተብለን ስንጠየቅ ዛፍና አበባ እንደሚመስለን እርሳቸውም በዚያ የልጅነት ዘመናቸው ነው የሚኖሩት። የእርሳቸው መንፈሳዊ እይታ ይህ ከሆነ ስለ ሀገር እይታ ያላቸው ደግሞ ምን ያህል የኮሰሰ እንደሆነ በዚህ ማየት ይቻላል። ሕፃን መሪ ነው ያገኘ ነው የምንለውም ለዚህ ነው። አረተው አትልብ ነው ለአቅመ መሪማ ደርሷል። ሕፃን መሪ ዛፍ ለማየት አይደለም። ጭራሽ በልባችን የምናስበው ከሆነ እርሱ ያ ገነት አይደለም፣ የምንወርሰው መንግስት አይደለም። የሰው ልጅ በአእምሮ ሊያስበው ከሚችለው በላይ ነው። ምን አይነት ይሆን የሚያወርሰን አባታችን? እኛ ተስፋ ያደረግነው ከእግዚአብሔር ጋር መኖርን ነው እንጂ ዛፍ ለመውረስ አይደለም። በመንፈሳዊ እይታ ያላቸው እንዲህ የተንሸዋረረ ከሆነ በዓለማዊ እይታ ደግሞ የሚያዩት እይታ እንዲህ የተንሸዋረረ ስለሆነ እኮ ነው ለአርሶ አደሩ መጀመሪያ ምርጥ ዘርና ማዳበሪያ ማቅረብ ሲገባቸው እርሳቸው ግን ፓርክ ሲገነቡ የሚሆኑት።
ለርሳቹ ፕራዮሪቲው ፓርክ ነው በልቶ ማደር አይደለም እንዴ አይነት ህፃን መሪዘን የት ልንደርስ እንደምንችል እግዚአብሔር ይወቀው ክብሩነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም ባው የለም ብለዋል እንግዲህ ያው ውሸት ነው ብለነኛ እናምናለን ሙሉ ለሙሉ ምክንያቱም ይሆነ ያለው ስለምናቅ ስለዚህ ይሄ ደግሞ በህገ መንግስታቸው በራሳቸው ማለት ነው በራሳቸው የሆነ ህግ ፊት ቀርበው ፍርድ ቤት ቀርበው ምን ይላቸዋል ፍርዱ የሚለውን የህግ ባለሙያው ወስኪ ያስቀኝ የመጣውት ከቄሌ ሞለጋ ነው እንደ ክብሩነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም ክብሩነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም ያው ይሄ መስከረነት በህግ አንጻር ባሆነ ህግ ማለት ነው ባለው ህገ መንግስት በሱ አንጻር የምን ዳኝነት እንደሚሰጣቸው ነው የነገረው እንደማችን ይሄ የጳጳሱ የመስከረነት ቃል ችሎት ላይ የተሰጠ ቢሆን ዳኛው ልክ ጳጳሱ ንግግራቸውን ሲጨርሱ ምን ያደርጋሉ ያማትባሉ ከዛም ቀጥሎ ማለት ይሄ የጳጳሱ የመስከረነት ቃል ችሎት ላይ የተሰጠ ቢሆን ዳኛው ልክ ጳጳሱ ንግግራቸውን ሲጨርሱ በእርግጠኝነት ያማትባሉ ቀጥሎ ህጉን ያያል ህጋችን አንድ ሰው ችሎት ቀርቦ አንድን ሰው ለመጥቀም ወይም ደግሞ ለመጉዳት የሐሰት የምስክርነት ቃል ይሰጥ እንደሆነ በቀላል ስርዓት እንደ ነገሩ ከባድነት ደግሞ እስከ 5 ዓመት ጽኑ እስራት እንደሚያስቀጣ ተደንግጎ ይገኛል ከዚህም ባሻገር አንድ ሰው ቃለ መሐላ ገብቶ ወይም ደግሞ በቃለ መሐላ ማረጋገጫ ሰጥቶ የሐሰት ምስክርነት ቢሰጥና የተፈለገው ውጤት በሐሰት ምስክርነት የተፈለገው ውጤት መጥቶ ተገኝቶ ቢሆን እስከ 10 ዓመት ጽኑ እስራት ሊያስቀጣ የሚችል ተግባር እንደሆነ ተደንግጎ ይገኛል አመሰግናለሁ ረብላ ነው እናመሰግናለን አያችሁታ የሚያስቀጣን እናመሰግናለን አላ ለክብሩነቱ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመቸ ጊዜ የለም አውነት ነው ምንም ከዛ በፊት ምንም የለም እሳቸው ከመንጣታቸው በፊት ያው በጣም የተመቸ ነው ብዙ አባቶቻችን ለምሳሌ የዝቋላ አባቶቻችን መስዋዕት ሆነዋል የተመቸ ነበር እንደዚህ እንግዲህ ደስታ ነው ለነሱ ደስታቸው እላት የኖረች ህዝብ እግዚአብሔር ተብሎ ሲነገርልን የኖርን ገዳማውያን እየተረሸኑ ነው ገዳማውያን እየታረዱ ነው ያብነት ተማሪዎች እየተረሸኑ ነው ገዳማት እየተዘጉ ነው ይሄ ሩቅ አይደለ ሀገር እግዚአብሔር ተብላ ሲነገርላት የኖረች ህዝብ እግዚአብሔር ተብሎ ሲነገርልን የኖርን 24 ሰዓት እግዚአብሔር የሚመሰገንባት አራት ሰዓት ስባት እግዚአብሔር የማይቋረጥባት ሀገራችን ኢትዮጵያ ዛሬ የደመረት የሆነሽ ነው 24 ሰዓት እግዚአብሔር ምስጋና የማይቋረጥባቸው ገዳሞቻችን ዛሬ መከራ ላይ ነው ያሉ ስቃይ ላይ ነው ያሉ ይሄንን ያዩ ነው ምንም
ነገር የተፈጠረ የለም ተመጭራታል ጥሩ ሁኔታ ላይ ነው ያለው ማለት ነው አሰምራችሁ ነገሯቸው የሚሰማ ካለ ያው ተነግሯቸው ሺ ዘመን አንኖር ለዘላለምን በዚህ ምድር ላይ አንቀርም እንሄዳለንላችን ኡነትን ይዘን بنሄድ ይሻለናል ኡነትን ይዘን بنጓዝ ይሻለናል ሃይማኖታችንን ተጠብቀን بنጓዝ ይሻለናል የምናውቃቸው በእውነት የምናውቃቸው የጸሎት አባቶች ደና ልብስ እንኳን የማይለብሱ ደና ምግብ የማይበሉ ተመሽቷቸው ያልኖሩ እንዴ ተመሽቷቸው ያልኖሩ ቆሎ በልተው የኖሩ የዳመ የጣመ ሳያገኙ አንድ ቀን ሳይደላቸው በጸሎት የሚኖሩ አባቶቻችን ምን ስላደረጉ ምን ስለሆነ ለምን ያስፈልጋሉ? ይሄ በቤተ ክርስቲያናችን ላይ የመጣ አደጋ ነው። ለሶስት ሰዎች ለሶስት መነኮሳት አይደለም። ይሄ የነሱ ጉዳይ አይደለም። እነሱ አንደኛው መሄድ የሚገባቸውን ሄደዋል። ማን ይቀራል? ማን ይቀራል? ማን ይቀራል? ገዳዮች ይወጣሉ። ሁሉም ይጓዛል፣ ይሄዳል፣ እንሄዳለን ሁላችንም። ግን በእንዲህ አይነት ሁኔታ ያማል፣ ተገቢ አይደለም። ይሄ ለቤተ ክርስቲያናችን የመጣ መከራ፣ ሃይማኖታችን የመጣ መከራ፣ በእመቤታችን የምሕረት ቃል ኪዳን ይመለስልን፣ ምሕረት ቃል ኪዳን ይመልስልን። ማሪዎች የሚጠበቀው ችግርን እንዴት እንፍታው? ችግርን እንዴት እናስወግደው? ሰላምን እንዴት እናስፈን? የሚል እንጂ እንዴት እንደዚህ ታደርጋላችሁ? በየርንበት አሁን ለኦርቶዶክስ ለተዋህዶ ቤተክርስቲያን ቃሉም ይከብዳል። በየቢሮው እኮ ስንሄድ ቢያንስ እኮ አይሆንም እኮ አትቆም ያሉት ለማኝ አትቆም ነው አይደል? በቃ ለቃል ሰጠኝም እንግዲህ እሺ። ግን አንድ ነገር ጥያቄ ደሞ ለኦርቶዶክስ ያንን ያርሙ። ኦርቶዶክስ ምንድነው? ሀገር ናት የተባለላት። ለሀገር ዋልታ ነው፣ ምሰሶ ነው፣ አምድ ናት። ይህ ታሪክ አይክደው። ዘመን ቢያስረጃትም ዘመን ቢጥላትም ዘመን ደግሞ ያነሳታል። ዛሬም ስለተደረገላት እኮ ሲያደርጉላት እያመሰገን ነው የመጣው። ጌታውን ምንድነው የሚባለው? ካልናቆ አጥሮን አይነቀንቁ የሚባል አነጋገራል። እዚያው እኛ ቤት አድር በየው ቅጥረኛው ስለሚበዛ ከናት ቤተ ክርስቲያኒቱ ከሃይማኖቱ ይልቅ መንግስትንም የሚያሳስት የሌለ ፈጠራ እየፈጠረ የሌለ አልዋልታ እያወራ ያለ ስም ስም እየሰጠ እያንዳንዳችን ስም አለ በማናውቀው ሜዳ ባልዋልንበት ባላሰብነው በተናገርነው አይደለም ባልተናገርነው አይደለም ባላሰብነው ነገር ስምም ይሰጣል። ከዛ በኋላ የዋሃን ደግሞ ያንን ተቀበለው የሚያስተጋቡ አሉ። ጦር ከፈታው ወሬ የፈታው እንዲሉ ማለት ነው። ስለዚህ ከወሬ እንራቅ። ቤተ ክርስቲያኒቱ ትከበር። ቤተ ክርስቲያንም በሃይማኖት ስም እንደፈለገ የሚዋኙ ሰዎች ቆም ብለው ያዳምጡ፣ የሚናገሩትንም ይመርምሩ። ሃይማኖታዊ ቃል ነው አይደለም ይበሉ። ከሃይማኖታዊ ቃል ውጭ የሆነ ሁሉ የኛ አይደለም ነው የተባለው። የኛ ያይደለ ደግሞ የትም ሊንጸባረቅ አይገባው። እንደ ሃይማኖት ለሃይማኖት ራስን መስጠት ትምህርታችን ነው። እንደ ሃይማኖት ለሃይማኖት አንገትን መስጠት ከአባቶቻችን የወረስነው ውርሳችን ነው። ማንንም የማይፈቀው ማንንም ምንም ይዞ ቢመጣ የማያንበረከከው እስከመጨረሻው ቀጣ ድረስ የእግዚአብሔር መንግስት በመናፈቅ ምንቀበለው እዚህ ልክ ነው ማለት ነው። ከዚህ ውጭ ግን ካህን ነው ሲሉት ሌላ ነጭ ለባሽ ይሆናል። ነጭ ለባሽ ነው ሲሉት ካህኑ ነው ይገኛል። የቤተ ክርስቲያን መሪ ነው ሲሉት ሌላ የፖለቲካ መሪ ሆኖ ይገኛል። የፖለቲካ መሪ ነው ሲሉት ደግሞ አጣኝ ቀዳሽ ዋዳሹ ነው ይገኛል። ምን አመጣው ይሄን? ቀጥ ብለን እንቁም።
መካከለ ላይ ሆነን ዳሃ ሲበደል ተበደለን ንበል ሲታሰር ፍቱን ንበል እያልንኮ ነው የገጠመን መከራ እንደ ሀገር እንደ ለአባቶችም ይሄን ይመስላል ማለት ነውና እንከሳሽ አይደለም አማኝ ሁሉ ጊዜም ቢሆን ያስተምራል ይመክራል ከክፉ ወደ በጎ ይመራል ድፍረት ሲበዛ ደግሞ ይገስጻል ወምነክር መሐቆለ ገብረከ የድፍረት ኃጢአት ባሪያህን አይግዛኝ አሁን የድፍረት ኃጢአት የቤቱን ሰው ገስቷል የውጭን ገስ ሰው ገስቷል የማትደፈረውን ቤተክርስቲያንም እያስደፈረ ይመጣል አሁን የቀረው በልውጡ ብሎ የመረካከብ ስራን እጭ ቤተክርስቲያን ይቀራል እን ደሞ ቆሞ የሚያየል ዝም ብሎ የሚያየል ሶን ያለው አለ ተጻ ነፍሴ ምስለ ኢሎፍላውያን ነፍሴ ከኢሎፍላውያን ጋር ትውጣን ያለ ከሃይማኖቴ ጋር የኔ ነፍስ ትወጣለች በሃይማኖት አንደራደር ስለዚህ ሁላችንም በእያለንበት ልንሰራው የሚገባንን እንስራ ካህን ካህን ነው ወታደርም ወታደር ይሁን ሌላውም ሌላውን ራሱን ይሁን በሚያስተሳስረን ነገር ግን ተሳስረን ጥላቻንና ሁከትን ሽብረንና አላስፈላጊ ነገርን እናርት ካላስፈላጊ ጎጠኝነት ዘረኝነት ከመሳሰሉት ነገሮች እንራቅ የጎጠኝነቱ ምንጩ ቤተክርስቲያኑ ነው ቤተክርስቲያኑ ሆናለች ከሃይማኖቴ ቋንቋ ይበልጣል የሚሉ ሰዎች የተነሱበት ጊዜ ነው ስወለድ ቋንቋዬን ይዤ ነው የተወለድኩ ሃይማኖት ይዤ አይደለም የተወለድኩ ሃይማኖት በኋላ የመጣ የሚሉ ካህናት የተፈጠሩበት ወቅት ነው ነገር የሚጭሩት አላስፈላጊ ነገር የሚያደርጉትን በህግና በስርዓት ቁጭ ብለን ቤተክርስቲያንም ህጓ በሚፈቅደው መንግስትም ህጉ በሚፈቅደው እየተናበብን እንስራ ለሚለው በሩ ክፍት ነው። ከዛ ውጭ ግን ይህንን ካላደረጋችሁ ልትናገሩ መጣችሁ ይሄ ካልሆነ እንዲህ እንሆናለን የሚለው ምንም የትም አይደርስም እሱ የትም አያደርሰንም። አይተናል፣ ዘመናት አልፈዋል። ገዢ ሰላም ብቻ ነው፣ ገዢ ፍቅር ብቻ ነው። አመስ ኃይል ብልበት ጦር የተወሰነ ጊዜ ነው የሚገዛው። ከተወሰነ ጊዜ በኋላ አጥም የለውም፣ በራሱ ይወድቅ። አይተናል በዓለም ዙሪያ ዛሬም እያየን ፍቅርን የሚገዛውን ይሃል ማንንም ገሶ ያውቅ። ስለዚህ በፍቅርና በመግባባት ሀገራችን ሰላም ትሁን። የሃይማኖት ሰዎች እንደ ሃይማኖት እናስብ፣ እንደ ሃይማኖት እንናገር። አላስፈላጊ ጀግንነትን እንርሳው፣ አላስፈላጊ ሙገሳንም እንርሳው። አስፈላጊ በሆነው ካላስፈላጊ ሙገሳ አስፈላጊ በሆነው ወቀሳና የመጨረሻው ጸዋቶ መከራ ራሳችን እናዘጋጅ። ያለው ሀቅ ይሄ ነው ማለት ነው። ይሄ ነው አይደለም የሰው ልጅ አይደለም በጎ ነገር የሚያደርገው ከፉን በጎም የሚስማማውን ሰው ይጠራል። በጎ ነገር የሚስማማውን በበጎ ነገር የበለጠ እንዲሰራ ትጠራለች ትጸልያለች እንጂ ከዚያውጭ ሆነ አመለካከት መልካም አይደለም። ብራኬት ተደረሰን አባታችን አባታችን ወይ አባቱ አሜን አባቱ አባቱ ነው። በመጨረሻ መስኪ አሁን የምናየው ምን እንደዚህ አይነት ፈተናዎች ይገጥመውና ስለዚህ ምንድነው ማድረግ ያለብን ማለት ይህንን ፈተና እንዴት ነው መወሰን ያለብን ማለፍስ ያለብን የሚለው መልካም መልእክት የሆነች ከመምህር ባንተ ነው። ዋቂ እንስማ ፈተናዎች በምን መልኩ ነው ማለፍ ያለብን የሚለው መስኪ እንስማ። ማሳሰቢያ፣ ኦርቶዶክሳውያን ክርስቲያኖች እስካሁን ከደረሰብን ጥፋት እና ያጥፊዎቻችን ሰባቱ ክርስትናዎች ልብ አድርገን ማድረግ ያለብን እንደ መፍትሄ ማንም ክርስቲያን እውነትና ጉዳይን እንጂ ግለሰብና ጀግናን ከመከተል መጣቀብ አለበት። ክርስቲያን የሆነ ሰው ክርስቶስን ነው የሚከተል። ወደ ክርስቶስ የሚያመለክቱ ወንድሞቹን እህቶቹን ጳጳሳቱን ካህናቱን ቢከተል ወደ ክርስቶስ እስከወሰዱት ብቻ ነው። ከዛ መንገድ ውልፍጥ ያለ የወጣ ሁሉ ድሮ ዝነኛ ስለሆነ ጀግና ስለሆነ ትልቅ ስለሆነ ሀብት ስላለ ንግግር ስለሚችል ማንም ሰው ከተከተለው ከክርስቶስ የተለየ ነው። እኛም እንከተለው ጉዳይነት እውነትን ነው። ጉዳዩ ወደ እውነት የሚወስድ ከሆነ ያ ጉዳይ እስኪፈጸም እንሰራለን።
ትምርቱ ክርስቶሳዊ ሰው ሆነ እሱ ልንኖረው ልኖራለን ግለሰብን አናነክስ ቡድን አናነክስ ዘማሪ አናነክስ ሰባኪ አናነክስ ግለሰብ አናነክስ ወደ ክርስቶስ እንደዚህ ምን እናረጋለን እናከብራለን እንጠብቃቸዋለን እንከተላቸዋለን ጉዳዩን ከጣሉትና ሌላ ጉዳይ ላይ ከተሰማሩት አላታችን ናቸው ሰክናለን ቃሉን ያሰማለን ያው እንግዲህ መመሩ አስተላለፉት ሙሉ እየፈተኑን ያሉ ነገሮች ናቸው ግለሰብና እንከተላለን ግለሰቦችን እናምናለን ከነሱ በላይ በቃ ፈጣሪን እስከ መርሳት ድረስ ማለት ነው እነሱ ፈላጭ ቆራጭ ናቸው በጭራሽ በቃ የሆነ ሰዓት የውስጣችንን እናገሩልን ከዛም በኋላ ስተት የሚሰሩ አይመስሉንም በዛ ልክ ባልሄድ መልካም ነው በቃ እኛም እንትን ማስተዋል እንችላለን ማየት እንችላለን ሚዛን አድርገን የሚበጀንን ነገር መምረጥ እንችላለን እና ለእነሱ የተሰጣቸው ሁሌና ለእኛም አለ እና ለመልካም ነገር እንጠቀምበት መለየት እንችላለን ከህፃን በስተቀር ማለት ነው ህፃን የሆነ ያው ክፉ ደጉን የማያውቅ መልኮችን ለይቶ የማያውቅ እነሱ እሱ ብቻ ነው እንጂ ምናልባት ለዚህ ውሳኔ ፈተና የሚሆንባቸው እኛ ግን ግራ ቀኙን ማየት እንችላለን ማገናዘብ ሚዛን መምታት መመዘን እንችላለን እና አይተን ከነዚህ ነገሮች እንቆጠ የሚጠቅሙን እንከተል ነው ያለው ከልብ እናመሰግናለን ቤተሰብ እንግዲህ ይህን ይመስላል የዛሬው ቆይታችን ትንሽ ዘለግ ያለች መሰለች ቪዲዮ ቅርታ ብለናል ያው በሂደት እየተሳካ ይሄዳል ያው ብዙ ፍሬ ነገሮች ስላሉ በእነሱ መካከል ጣልቃ መግባት አልፈለኩኝም ነበረ ስለነበረን ቆይታ እጅግ አመሰግናለሁኝ አክባሪ አክብሪ የመጣችሁ ሀሳብ አስተያየታችሁን ገንቢ በቃ ማንኛውም ሀሳብ ይምጣ እኔ ይበጁኛል ያልኳቸውን ይጠቅሙ ሚዛናዊ አድርጌ ይጠቀማለሁ ማለት ነው ሀሳባችሁን ግን አካፍሉ ይጻፉልኝ አስተያየት መስጫው ላይ ማለት ነው ስለነበረን ቆይታ ከልብ አመሰግናለሁ ሀገራችን እንግዲህ የገባችበት ውጥንቅጥ በቃችሁ ብሎ ሰላሟን ያወርድልን በቃች ይበል ፈጣሪ በቃች ይበል እኛ መዲና እንደምንቆጣችን ይስተካከልልን ማለት ነው ሰው መሆን እንሞክር ሰው ለመሆን እንጣ ከልብ ነው ማመሰግነው ቸር ተመኙ ቸር እንድታገኙ መልካም ነው መጥፎም ሽሽ ሁሉም መርመር መልካም ያሱ ሰላም ለሀገራችን ኢትዮጵያ ሰላም ለሰው ልጆች ሁሉ በሙሉ ይሁን እጅግ አመሰግናለሁ መልካም ጊዜ